ሞራው የፍቅር ታሪክ ክፍል 6 ዳግ ማይኔ ሲከፈት እዛ አስቀያሚ ሰው አልባ አስፓልት ላይ አልነበርኩም። ሙሉ ሰውነት ይጠዘጥዘኛል። የተፈጠረውን ነገር አንድ ባንድ አስታውሳለሁ። ማን እንደደበደበኝ፣ ማን እንደወጋኝ፣ ማን ሊረዳኝ እንደመጣ ሰክሬ ቢሆንም አስታውሳለሁ። ናኦድ ነቃ አለችኝ። አንድ ቀጠን ያለ ድምፅ ባለንጠሎ አለች ነበረች። ድምጿን ወደ ሰማሁበት አቅጣጫ ተገላመጥኩ። ጥግ ላይ ከሚገኘው የታማሚዎች አልጋ ላይ 3 ሴቶች ተቀምጠው በጭንቀት እያዩኝ ነው። እኔን ያዳነችኝ ባለነጠለዋ ልጅ ባይኔ ፈለግኩ። መሃል ላይ ተቀምጣለች። ወደ እሷ እያየሁ የት ነው ያለሁት አልኳት። ድምፄ በጣም እንደተዳከመ ይታወቀኛል። አፌን በጣም መረረኝ። አዳማ ጀነራል ሆስፒታል ነህ? እንዴት ነህ አሁን? ህመም ምናምን እየተሰማ ወይስ? ብላ የጀመረችውን ሳትጨርስ ዝም አለች። እኔ እንጃ አላቅም። ምን እየተሰማኝ እንደሆነ ራሱ ማወቅ አልቻልኩ። ኪያር የታለ ብዬ ጠየቅኳት። ኪያር ማን ነው ብላ ጠየቀች። ኪያር የቅርብ ጓደኛዬ ነው። ስልኬ ካለ አውጪውና ኪዩ ብለሽ ፈልገሽ ደውለሽ ጥሪልኝ እባክሽ አልኳት። እሺ አለችና ከቦርሳ ውስጥ የኔን ስልክ አወጣችና መነካካት ጀመረች። እሷ ስልኩን ጆሮዋ ላይ አድርጋ ጥሪ ስትጠባበቅ እኔ ጎኗ ያሉ ልጆችን ልብ ብዬ ማየት ጀመርኩኝ። ከዚህ በፊት ግቢያችን ውስጥ ባይን አቃቸዋለሁ። በደንብ ባይሆንም ባይን አቃቸዋለሁ። ድንገት ሄሎ ኪያር አለችው። ጥያቄ በሚመስል መልክ አዎ አላት መሰለኝ። ሰላም እንደምነህ፣ ሰምሃል እባላለሁ አለችውና የተወሰነ ሰከንድ ልትመጣለት ትችላለህ? በተረጋጋ መንፈስ ቀለል አድርጋ ነገረችው። አይደለም ኪያርን፣ እኔንም ቀለል ያለ ነገር እንደሆነ ገመትኩ። ድምፁን ላውድ ላይ ያደረገችውና ኪያ መንጫጫት ጀመረ። አይናውድ እንዳው ምንድን ነው የሚሻልህ? ይህን አምቡላህን ስትጋት አድረህ ነው አሁን ጨጓራ የምትለው። አንት ሞሮ ትሰማኛለህ? የት ነህ? ለመሆኑ ምንህን ያመመ አንተ ጀዝባ? አለ ኪያ ጸኔ ክፋት እንደሌለበት ባውቅም እሷ ግን ድምፁ ላውድ ስለሆነ ደነገጠች። የተበታተነ ሐሳቧን ስብስብ አድርጋ ለእኔ መሸፋፈን ሞከረች። ውይ እንደዛ አይደለም አይደለም፣ ከቻልክ መተ አብረው ሁን አዳማ ጀነራል ሆስፒታል ቁጥር 130 አለችው። ነገሩን ለመቋጨት የፈለገች ይመስል እሺ ይመጣለሁ፣ እስከዛ በደንብ ተንከባከቢልኝ አላት። ስልኩን ዘጋው። ወደ እኔ እያየች ይመጣል እሺ አይዞህ አለችኝ። ሁለቱ ሴቶች ጓደኞቿ አሁንም እንደተለጎሙ ነው። ዝምታቸው ትንሽ ግራ ያጋባል። ዝምታ በክፍሉ ሞላ። እኔም ጭጭ፣ እነሱም ጭጭ። ትንሽ ቆይቶ አንዲት በእድሜ ገፋ ያለች ሴት ነጭ ጋውን ለብሳ ወደ ክፍሉ ዘው ብላ ገባች። እንዴት ነህ አሁን አለችኝ። ደህና ነኝ እግዚአብሔር ይመስገን አልኳት። ተዛማጅ የሆኑ ጥያቄዎች ጠየቀችኝና ተነሳች። በረንዳው ላይ መረማመድ እንድጀምር ነገረችኝና ሄደች። ካልጋዬ መነሳት ስጣጣር ሰማሃል አይታኝ ደግፋኝ ቀና እያደረገችኝ እያመመኝ ተነሳው። ቁስሉ ጠባሳ ሲሆን ቀጥ ብዬ መሆን አለበት። በግድ እያመመኝ ቀና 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 አልኩ። ልቤ በፍጥነት ይመታል። ትክምክም ብሎኛል። ሰማሃልን ተደግፌ መራመድ ጀመርኩኝ። ሰማሃል ታበረታታኛለች። ቀስ እያልን እየተረማመድን ከክፍሉ ወጥተን ኮሪደሩ ላይ መራመድ ቀጠልን። የኮሪደሩ ጥግ የዓመት ያህል ራቀብኝ። ዶክተሯ ያለችን ሰምተህ የለ በል፣ ቀስ አይዞ በርታ በል። በጣም ደከመኝ። ላብ በላብ ሆንኩ። ሰማሃል ምንም ቅር ሳይላት በልብሷ ላቤን ትጠርግልኛለች። ሰማሃል ብዬ ጠራኋት። ደንገጥ ብላ አቤት አለችኝ። ምን አይተሽብኝ ነው ግን ይህን ሁሉ ደግነት ለእኔ ያሳየሽኝ? እኔ እኮ ለማንም የማልጠቅም ሞሮ እኮ ነኝ። ቆጣ እያለች የሰው ዘር በሙሉ አንድ ነው፣ እርዳታዬ ለሚያስፈልገው ሁሉ እጄን እዘረጋለሁ፣ መልካም መሆን ለራስ ነው አለች። እሺ ብዬ እንደ ኤሊ እየተጎተትኩ
መራመዴን ቀጠልኩ። ግን በጣም የምትገርም ልጅ ናት። በውስጤ ስለ እሷ ማሰላሰል ጀመርኩ። ምን አይነት ሰው ናት? ይህን ያህል ድረስ የኮድ የሬዳሩ ጥግ ደረስን። ወደኋላ መመለስ ጀመርን። በልጣሶር